ተመልሰን መተናል ተመልካቾቻችን። እንግዲህ እስካሁን የነበሩትን ፕሮግራሞች ስትከታተሉ እንደቆያችሁ ተስፋ አደርጋለሁ። ፕሮግራማችን አላለቀም። በመጨረሻም የሚኖረን ጤና አዲስ ልዩ ልዩ ነው። ይህ ልዩ ልዩ ፕሮግራማችን የአዲስ አበባ ከተማ አስተዳደር የኤችአይቪ ኤድስ መከላከልና መቆጣጠር ጽህፈት ቤት በጋራ በመተባበር የሚቀርብ ፕሮግራም ነው። እስከ ፕሮግራማችን ፍጻሜ ድረስ በድጋሚ አብራችሁ እንድትቆዩ ጋብዛችኋለሁ። ሰላም ጤና ይስጥልን ውድ የጤና አዲስ ተከታታዮች። በዛሬው የልዩ ልዩ ፕሮግራማችን በእርግዝናና በኤችአይቪ ኤድስ ዙሪያ መረጃዎችን ይዘንላችሁ ቀርበናል። እርግዝናና ኤችአይቪ ኤድስ። ኤችአይቪ ኤድስ በደማቸው ውስጥ ያለባቸው ሴቶች ማርገዝ በሚፈልጉበት ጊዜ ኤችአይቪና እርግዝናን በተመለከተ መሰረታዊ ግንዛቤ ሊኖራቸው ይገባል። በእርግዝና ወቅት የተቀናጀ የጸረ ኤችአይቪ ህክምናን መጠቀም ኤችአይቪ ኤድስን ስርጭት መጠን በእጅግ ይቀንሳል። በመሆኑ እርጉዝ ለሆነች ሴት ኤችአይቪ ኤድስ ምርመራ ማድረግ የሚኖረው ፋይዳ ምንድን ነው? ስሜ ኦፕሳ ሁንዴ ይባላለሁ። የሚሰራው በዚህ በዳግማዊ ምኒልክ ሆስፒታል በህፃናቶችና እናቶች ተመላላሽ ኬስ ቲም አስተባባሪ ነኝ። ፒኤምሲ ቲም የሚባለው እንግዲህ በሆስፒታላችን ውስጥ አንድ ምንሰጠው አገልግሎት ፒኤምሲ ቲሲ ከእናት ወደ ልጅ HIV እንዳይተላለፍ የምናደርገው መራግብር ነው። ይሄን አገልግሎት ከጀመርን ኦልሞስት አሁን ወደ 3 አመት እየሆነን ነው። HIV ፖዚቲቭ የሆኑ እናቶች ወደኛ ተቋም ሲመጡ እርግዝና ክትትል እያደረጉ ልጃቸው ከHIV ነፃ የሆነ ልጅ እንዲወልዱ የምናደርግበት አንደኛው ስራ ነው ማለት ነው። ማንኛውም እርጉዝ ሴት HIV ምርመራ ማድረግ የሚገባ ሲሆን HIV ቫይረስ በደማቸው ውስጥ ያለባቸው ሴቶች በእርግዝና ወቅት፣ በምጥና በወሊድ ወቅት እንዲሁም በተወሰነ ደረጃ በጡት ማጥባት ወቅት ወደሚወልዱት ልጅ ቫይረሱ ሊያስተላልፉ ይችላሉ። እርጉዝ ሴቶች ወደ ጤና ተቋም ሲመጡ የHIV ኤድስ ምርመራ መቼ እንደሚጀምሩ ባለሙያዎች ያስረዳሉ። ጥናት ተደርጎበት በአገራችን በሁሉም ጤና ተቋማት የሚሰጥ አንደኛው አገልግሎት ነው። የትኛውም እናቶች HIV ፖዚቲቭ ቢሆኑ ከHIV ነፃ የሆነ ልጅ መውለድ ይችላሉ። ስለዚህ መድኃኒት እንሰጣቸዋለን፣ ክትትልኛ ጋር ነው የሚያደርጉት። እንደ ማንኛውም ነፍሰ ጡር እናት ጤነኛ የሆነ ህፃን መውለድ ይችላሉ። ለዚህ ነው የሚያገለግላቸው። በእርግዝና ወቅት የተደረገ የHIV ምርመራ ውጤት ቫይረሱ በእናትየው ደም ውስጥ መኖሩን ከተረጋገጠ የጸረ ኤችአይቪ ህክምና መድኃኒት እንዴትና መቼ መጀመር ይኖርባታል? ካውንስሊንግ ነው ሞርኛ የምንሰራበት። ካውንስሊንግ ማለት ምክር እንሰጣቸዋለን። ጤነኛ ልጅ የሚፈልጉ እናቶች ከሆኑ ምርመራውን እምቢ የሚሉ አይመስለኝም። እስካሁን ስላላጋጠመን ነው እንጂ በደንብ ካውንስሊንግ እናደርጋቸዋለን። አስፈላጊውን ነገር ሁሉ ተጠቅመን የማሳመን ስራ ነው የምናደርገው። መቼም እሷ በመጋለጧ በራሷ መጸጸቷ አይቀርም። ልጁን ደግሞ ጤነኛ ልጅ መውለድ ይፈልጋሉ የትኞቹም እናቶች። ስለዚህ ይሄንን ለልጁም ያለውን ጠቀሜታ ከነገርናቸው ያምናሉ ብለን ነው የምናስበው። የፒኤምቲሲቲ እንግዲህ ነፍሰ ጡር እናት ሆና ተመርምራ ኤችአይቪ ደማ ውስጥ ከተገኘበት ጊዜ ጀምሮ ይሄንን ክትትል ትጀምራለች፣ ወደኛ ክፍል ትመጣለች። ወይም ሌላ ክፍልም ላይ ደግሞ ተመርምራ ፖዚቲቭ ከሆነች ነፍሰ ጡር መሆኗ ከተረጋገጠ ወደኛ ክፍል ሊንክ ያደርጓታል። ከኛ ክፍል ክትትል እንድትቀጥል ትደረጋለች ማለት ነው። በአጠቃላዩ በእርግዝና የኤችአይቪ ቫይረስ ከእናት ወደ ልጅ ማስተላለፍን ለመከላከል የሚደረግ እንክብካቤ በሁሉም ጤና ተቋም የሚሰጥ ሲሆን በደማቸው ውስጥ የኤችአይቪ ቫይረስ ለኖረባቸው ልጅ መውለድ ለሚፈልጉ ሴቶች ባለሙያዎች መልእክት አላቸው።
HIV በደማቸው ውስጥ ሆኖ ልጅ መውለድ ለሚፈልጉት ይሄ አገልግሎት መኖሩን ካሁን እንድትረዱና ጤናኛ ልጅ መውለድ እንደምትችሉ ተገንዝባችሁ ፖዚቲቭ መሆን ማለት የህይወታችሁ መጨረሻ መሆን ስላልሆነና አንድ ደም የኤችአይቪ መከላከያ መድኃኒት መውሰድ እንደምትችሉ ከልጅ ጋም ደሞ ታይዞ የተለየ መድኃኒት እንዳለ እና ወደ ልጁ እንዳይተላለፍ የሚያረግ መድኃኒት በሆስፒታላችን እንደሚሰጥ ወይም በየትኛውም ጤና ተቋማት እንደሚሰጥ ተገንዝባችሁ ወደ ተቋማቶች እንድትሄዱ ጤናኛ ልጅ መውለድ ይቻላል የሚል መልእክት ነው ማስተላልፎ። ይሄን እንግዲህ ኤችአይቪ ፖዚቲቭ ለሆኑ እናቶች ናቸው። ሌላኛው ኤችአይቪ ፖዚቲቭ ላልሆኑ ደግሞ ራሳቸውን እንዲያቁ ምርመራ እንዲያደርጉ መክራለሁ። ምርመራ ማድረጎ ደግሞ ፖዚቲቭ መሆናቸው ከተረጋገጠ ይሄኛው ኦፕሽን ወይም ምርጫ እንዳለ እንዲያቁ ለማሳሰብ ወዳለው ማለት ነው። ከእናት ወደ ልጅ እንዳይተላለፍ የሚያረግ መድኃኒት ለእናቶች ነው መጀመሪያ የሚሰጠው። የምንሰጠው 1E ነበር መጀመሪያ የሚባለው። ይሄ 1E የሚባለው ኮምቢኔሽን አሁን ተቀይሮ ወደ 1J በሚባለው ተቀይሯል። እንግዲህ ሳይድ ኢፌክቱ ይሄ ሞር የተሻሻለ ተብሎ ጥናት ተሰርቶበት የመጣ መድኃኒት ነው። ይሄን የምንሰጣቸው እንግዲህ ኤችአይቪ ፖዚቲቭ ሆኖ ነፍሰ ጡር የሆኑ እናቶች ወልዶ እስከ 18 ሳምንት ድረስ በእኛ ጋር ነው የሚቆዩት። እኛ ጋር ይሄንን መድኃኒት እየወሰዱ ይቀጥላሉ። ከዛ በኋላ ልጃቸው 18 ሳምንት ወር ከሞላ በኋላ ወደ ነበረበት ወደ ኤአርቲ ተመለሰኛም ሊንክ እናረጋቸዋለን። ወደ ኖርማል ክትትል ወደ ኤአርቲ ክፍል ሊንክ እናረጋቸዋለን። በዚህ ለ18 ወር እኛ ጋር ነው የሚቆዩት። ለ18 ወር መድኃኒቱን ይወስዳሉ ማለት ነው። በቀን አንድ ፍሬ ነው የሚሰጣቸው። እሱን እየዋጡ በዚህ ቆይታ ጊዜያቸውን እኛ ጋር ይጨርሳሉ ማለት ነው። እንግዲህ በሆስፒታላችን እስካሁን ወደ 34 የሚሆኑ እናቶች በዚህ ክትትል ውስጥ ነው ያሉት። ከ34ቱ ደግሞ 27 የሚሆኑ እናቶች ወልዶ ልጆቻቸውም እኛ ጋር ክትትል እያደረጉ ነው። በ18 ወር እንዳልኩ የመጨረሻ ግራጁዌሽን የሚባል አለ። ልጅ ተወልዶ እስከ 18 ወር እኛ ጋር ክትትል ካደረገ በኋላ መጨረሻ ዲቢኤስ የሚባል ምርመራ አለ። ዲቢኤስ ምርመራ እናደርግለታለን። ሁለት ጊዜ ነው ምርመራው የሚደረግለት፣ በ9 ሳምንትና በ18 ወር መጨረሻ ላይ። ልጁ ኔጌቲቭ ከሆነ በኋላ ግራጁዌት ያደርጋል፣ ወደ ኖርማል ላይፉ ይሄዳል ማለት ነው። እስካሁን እንግዲህ ባረግነው ይሄን መድኃኒት እየሰጠን እስካሁን ባረግነው ምርመራ ምንም አይነት ህፃን እኛ ጋር ፖዚቲቭ የሆነ ህፃን የለም፣ ኔጌቲቭ ሆኗል ሁሉም። በዚህ ደግሞ በስራችን እኛም እንደሰታለን፣ እነሱ ቢታልም ደግሞ እና እንዲሰጠን እንፈልጋለን። በጣም ጥሩ ስራ እየሰራ መሆኑ እንዲታወቅልን እንፈልጋለን ማለት ነው። በዚህ ገጠን ከፕሮግራሞቻችን ተመልሰን መተናል። ተመልካቾቻችን የዛሬው ፕሮግራም ይህንን ይመስል ነበር። ሳምንት በተመሳሳይ ሰዓት በሌላ ፕሮግራም እንገናኛለን። ፕሮግራሙን በማስተዋወቅ አብራችሁ ቆዩት። እኔ አኒስ ግርማ ነኝ። እስከ ሳምንት ቸር ሰንብቱ።